ሰላም ጤና ይስጥልኝ ክብራን ኢትዮጵያ ሌትስ ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ሆናችሁ Subscribe ይሁኑ የተለያዩ መረጃዎች ይደርሷችኋል አሁን ወደ ሰዓቱ መረጃ ሄዳለሁ እስከ ፍጻሜው አብረን ቆይ ከቴዲ አፍሮ ጋር ተጣምሯል እየተባለ ነው ድምጽ እንደገባ ሰምቻለሁ ዘርዘር አርገ ነገር እንዴት ተገናኛችሁ እንዴት ታሰበ አሪፍ ጥምረት ይመስለኛል በመጀመሪያ ለቴዲ አፍሮ ያለኝን አድናቆትና አክብሮት በመግለጽ እጀምራለሁ አንዳንዴ ሰዎች እኛ በተለይ ሀበሾች የሚሰራን ሰው ከማበረታታት ይልቅ እናትራው በመኮርኮም በመናቆር ነው በርታ ብለን አናቀም ትንሽ የእኔን ጨምሮ የሀበሻ የሀበሻ ደካማው ባህሪ So, ቴዲ አፍሮ ይሰራል ምንም ጥርጥር የለውም። ያው የጥበብ ሰው ነው ማንንም ሊከራከርህ አይችልም። እጅግ በጣም ተወዳጅና የብዙ ጥበብ ባለቤት ነው። So, እኔም እንደ አንድ አድማጭ ወዳጁም አድናቂውም አክባሪውም ነኝ አሁን ደሞ የበለጠ ካየሁትና ቀርቤ ካወኩት በኋላ ያለኝ ስሜት ሌላ ነው አዎ ማለት አንደን ሰው እኛ ያው ፈረንጅ ችግር የለበትም የማድነቅ ችግር የለበትም ማንንም ሁን ምን ስራህና ስራህን ብቻ ነው ለምን ነፍሰ ገዳይ አትሆን ጉዳዩ አይደለም እኛ ግን ከማንነት ከፐርሰናሊቲ ጋር እናያይዛለን ችሎታን ጥበብህን እናገናኘዋለን ሶ ካየሁትና ካወኩት በኋላ ደግሞ እጅግ በጣም ሰው አክባሪና በተለይ ለሀገሩና ለሙያው እንዲሁም ለቤተሰቡ ያለው ነገር በጣም ትልቅ ነው እዚህ ሙዚቃ ላይ አብሬው እንድሳተፍ የገዛ የራሱ በጎ ፈቃዱ ነው። ደስ ይላል። አዎ እኔ ምንም አስቤ ማላቀም ሶ ቀጥታ ነው ደወለልኝ ስቱዲዮ ተጠራው ማርቨል የሚባል በጣም ጎበዝ አዎ ማሩ አለማየው ማርቨል በጣም ጎበዝ የሙዚቃ አቀናባሪ ነው አበርካታ ሙዚቃዎችንም በማቀናበር ይታወቃል እጅግ በጣም አዎ ጎበዝ ሙያተኛ ነው እኔ ደግሞ እንደ ስራው ያልታወቀ አቀናባሪ ነው ኦነስ ነው በድፍረት መናገር ይችላል ነው ሶ ሙዚቃው እየተሰራ ያለው እሱ ጋር ነው ተደውሎ ስቱዲዮ ሄድኩኝ እስቲ ሙዚቃውን ስማው ነው ያሉኝ እሺ ዜማና ግጥሙ ኦሬዲ መሰረት ይዟል ኦሬዲ የተሰራ ነው ኦኬ መስመር ያዘ ነው ስማው ነው ያሉኝ ሰማሁት ምንም ከዚህ በፊት እንደምታቀው ሙዚቃ ነው ከሙዚቃነት አልፎ ዜማው በጣም ገጂ ከመሆኑ የተነሳ ወደ መዝሙር የሚሄድባል ውስጥ ደም ስር ውስጥ የሚቀር ነገር አለው ሰማሁት እሺ ሰምቻለሁ አልኳቸው እስቲ እቺን ቦታ እስቲ ደሞ ምናምን ስለኝ ምንድነው ማረገው እቺን ቦታ ማለት ያሰብኩኝ ከኔ ግጥም ፈልጎ ነው የመሰለኝ እሺ ወይ ወላይትኛ ወይ ጋሙኛ ግጥም ፈልጎ ነው የመሰለኝ ኖ አንተ እንድትጫወተው ነው ነው ያለኝ በእውነት እጅግ በጣም ሰርፕራይዝ ነው አዎ ሰርፕራይዝ ነው በእውነት ሰርፕራይዝ ነው በቃ ትልቅ ሙዚቀኛ ነው አብሮት መስራት የማይመኝ የማይፈልግ ማለት ነው እውነት ነው ሶ በዚህ ምክንያት እድሉ ተሰጠኝ እኔም ለራሴ ሙዚቃ እንዴት መስፈን እንዳለብኝ ሁሉ አዲስ ነገር ለራሴ ያለኝ ላይ የጨመርኩበት ሙዚቃ ነው እጅግ በጣም ደስ የሚል ሐሳብ አለው እንግዲህ የደቡብ ሙዚቃ መተን ያለው አዎ ጓጓንኩ በጣም እጅግ በጣም ደስ የሚል ያደገ ሙዚቃ ነው ለኔም ካለውበት ስቴፕ አንተ የገባህበት ምናልባት አሁን ቴዲ አፍሮ የደቡብ ቋንቋ ይናገራል ብዬ አላስብም አይደል በፍጹም አዎ ስለዚህ ራስ የገባህት ግጥማል የቴዲ አፍሮ አንደኛውን ኳሊቲ ሊንገር ሙዚቃ
ዜማ ከጻፍክ በኋላ ዜማ ከሰራ በኋላ ግጥም ትጽፋለህ ግጥም ከጻፍክ በኋላም ዜማ ትሰራለህ ሁለት አይነት አሰራር ነው ያለው ዜማ ስትሰራ ግን ቀድሞ ዜማ ሲሰራ ለኔ ዜማ ቀድሞ ሲሰራ ሙዚቃ ጉልበት አለው ባይኔ ምክንያቱም ግጥም ሲጻፍ ቃል አለው ቃላቶቹ አንተን እንደፈለክ ዜማውን እንድታሽከረክር እንድታዞረው እንደፈለክ እንድታረገው ቃላቶቹ ይይዙሃል ያው ቃል ከለለው ግጥም ከለለው ግን ዜማ እንደፈለክ ታረጋዋል ሶ ግጥም ቀድሞ ከተጻፈ ዜማ ያን ያህል እንደፈለክ ለማድረግ ስለሚከብድ አው ያለ ቃል ያለ ግጥም ነው ዜማ የሚሰራው ነነነነነነነ የተባለ ዜማ ሲሰራ ደግሞ ሚላቸው ቃላቶች አሉ ኦ ቃላቶቹ ምንም እዚህ ጋህዶ ዓለም ላይ ያሉ አይደሉም አው እነዛን ቃላቶች ግን ያጠጋጋ ስሜት አላቸው ቃላቶቹ ዜማ ሲሰራ የሚጠቀማቸው ቃላቶች ስሜት አላቸው ዜማ ናቸው ራሶ ቃላቶቹ ራሶ ሶ ግጥም ሲጻፍ እዛው ዜማ ለመያዝ የተጠቀማቸው ቃላቶቹ አከባቢ ላይ ያለ ቃል ነው የሚጠቀመው ግጥም ሲጽፍ ሶ ዋናው ዜማ ሲሰራ ያለው ስሜት ፊሊንግ ሳይጠፋ ነው ሙዚቃ ሆኖ የሚወጣው ማለት ነው ስለዚህ በጣም ይቸገር የነበረው እሱ ካማርኛ ውጭ እሱ ማያቃቸውን ግጥሞችን ከፈለገ እሱ የሰራው ዜማ ላይ እሱ ለሰራው ዜማ ኦር ዜማ ሲሰራ ለተጠቀመው ቃል ተቀራራቢ የሆነ ግጥም እንድትጻፍለት እንፈልገው እኔ ደግሞ ቃል በቃል ቁጭ ቁጭ ነው ያደረኩት ቁጭ እሱ የተጠቀመውን ቃል የሚመስል ቃል እየፈለኩ እና እጅግ በጣም ሰርፕራይዝ ሆኗል እጅግ በጣም ወዶታል በኔ ተደስቷል ስራውንም ወዶታልና እኔው ራሴ በጉጉት ልሞት ነው መቼ እንደሚወጣ ይታወቃል ምንም መረጃው የለኝም የሱ ፕሮዳክሽን ስለሆነ ውነት ነው ዋው በጣም ነው ደስ የሚለው ሁላችንም በጉጉት ነው የምንጠብቀው ምክንያቱም አዳዲስ ከመጡ ወጣት ሙዚቀኞች መካከል አንዱ አንተ ነህ ቴዲ አፍሮ ደግሞ በጣም የምናከብረው የምንወደው ጎበዝ ድምጻዊ ነው የሁለታቹ ኮምቢኔሽን እሳት እንደሚሆን ምንም ጥርጥር የለውም እንግዲህ ወጥቶ እንተያያለን እግዚአብሔር ያለ እግዚአብሔር ያቃል ቆንጆ እንደሚሆን ተስፋ አረጋለሁ ያው የቴዲ ስራዎች ሱሰርቶ ያልተወደደለት ስለሌለ እነት ነው እንደገና ደግሞ ይሄን ያህል ሁሉ ዘመን እየተወደደ የመጣ ሰው ዛሬ በፍጹም ሰው የማይወደውን ኦር ደረጃውን ያልጠበቀ ስራ ይዞ አይመጣ በፍጹም ስለዚህ እኔ 100% ተወዳጅ የሆነ ስራ ነው እየሰራው ባይነኝ እንጠብቃለን እንግዲህ ለማንኛውም ጋሞናይ ብዙ የተደከመበት ሙዚቃ ነው የረዱ ሰዎች እንደሚኖሩ መገመት አይከብድም አመስገን ትችላለህ አስጊ እናቴ ፕሮቴስታንት ምን ተከታይ ነች ግን ሙዚቃ ላይ ምን አሻራ ጥላ ነው ምታመሰግናት የሚል ሰው ሊኖር ይችላል እናቴ እግዚአብሔር አሁንም እድሜዋን ከኔ ላይ ቀንሶ ጤናዋንም ጠብቆ በህይወት እንዲያቆይልኝ ምኞቴ ነው እጅግ በጣም ለኔ ከኔ በላይ ምትጨነቅ እናት አለች ያው ትንሽ ከድሜ ጋር ተያይዞ የጤናዋ ላይ ችግር አለ ግን ያው እግዚአብሔር ደግሞ እጅግ በጣም ጎበዝ አማኝ ስለሆነች ጤናዋንም መልሶ እድሜም ጨምሮ በህይወት እንደሚያቆያት ተስፋ አድርጋለሁ ባለቤቴም በእውነት በጣም ጥሩ ሚስት ነሽ ስለምታግዥኝ አመሰግናለሁ ሰው ከባድ ነው ማለት ብዙ ጊዜ ኢንተርቪው ላይ የምቸገረው ምስጋና ሲባል ድንገት ይጠፋል አው ይጠፋል አው ብዙም ደግሞ ከመሆናቸው የተነሳ ለመዘርዘር ትቸገራለ እንግዲህ አሁን ኪንጎ የሙዚቀኞች የአርቲስቶች የጀርባ አጥንት ነው ካንተ ልጀምርና ምስጋናውን ሮማን ፊልም ፕሮዳክሽን በጣም ብዙ ክሩ ነው ያለው
ታታ አፍሮ አለ አይዞ ቤቢ ቡጁስታ